ሰላም የአብረን ደግ ዩቲዩብ ቻናል ቤተሰቦች ዛሬ በተለየ ርዕስ ተገናኝተናል። ሌቭል 3 ላይ ኤችኤንኤስ ወይም ሃርድዌር ኔትወርኪንግ ላይ ስትፈተኑ ድራይቨር ፓክ እንድትጭኑ ትጠየቃላችሁ። ድራይቨር ፓኩን የምትጭኑት አንደኛ ሰርቨር ኮምፒውተሩ ላይ ሊሆን ይችላል፣ ሁለተኛ ደግሞ ክላይንት ኮምፒውተሮች ላይ ሊሆን ይችላል። ይሄን የምታደርጉት ምንድነው? ከዚህ በፊት እንደነገርኳችሁ የኮምፒውተራችሁ ኔትወርክ ኬብል ኮምፒውተሩ ላይ ላይት ካልሰጣችሁ ወይም ደግሞ የኔትወርክ ምልክቱ ኤክስ ካበራባችሁ የኔትወርክ ድራይቨር ፓክ ወይም ላን ድራይቨር እንደምትጭኑ ነግረናችኋል። ነገር ግን እንዴት እንደሚጫን አሳየን፣ እንዴት ነው የምንጭነው ያላችሁኝ ስላላችሁ የእናንተን ጥያቄ ለመመለስ ዛሬ እንዴት እንደሚጫን ወይም ኔትወርክ ድራይቨር ፓክ እንዴት ኢንስታል እንደምናደርግ አሳያችኋለሁ። አብራችሁን ቆዩ። ኦኬ ይሄ እንግዲህ ያንደኛው ክላይንት ኮምፒውተር ነው። ይሄ ላይት ሶሪ የኔትወርክ ገመዱን ሰክቼዋለሁ፣ ላይት አይሰጥም። እዚህ ጋር ደግሞ የኤክስ ምልክት አብርቶብኛል። ስለዚህ ድራይቨር ፓክ መጫን ግድ ስለሚለኝ በሲዲ የተሰጣችሁን ወይም ደግሞ በፍላሽ የተሰጣችሁን የኔትወርክ ድራይቨር ፓክ ትጭናላችሁ ማለት ነው። ስለዚህ ዚስ ፒሲ የሚለውን ከፈትኩኝ። እናንተ በሲዲ ከሆነ ሲዲውን ትከፍታላችሁ። እኔ ኖርማሊ ሃርድ ዲስክ ላይ ነው ያለው፣ እሱን ከፈትኩኝ። ሶ ኤክስትራክት አድርገዋለሁ ሴታፑን ዴስክቶፕ ላይ ወይም የሆነ ቦታ ላይ ኤክስትራክት አድርገዋለሁ። ዚፕ ሆኖ ስለሚሰጥ እሱን ኤክስትራክት እናደርጋለን። ኤክስትራክት አድርጎ ሲጨርስልን ኤክስትራክት ካደረግንበት ቦታ ላይ ወይም ዴስክቶፕ ላይ ኤክስትራክት ያደረጋችሁበት ቦታ ላይ እንግዲህ ትሄዱና ፎልደሩን ነው የምንከፍተው። ሶ አሁን ቀጥታ ወደ ዴስክቶፕ ሄድና ኤክስትራክት ያደረኩትን ፋይል እከፍታለሁ። ኦኬ ስለዚህ ዴስክቶፕ ላይ ኤክስትራክት ያደረኩትን ፎልደር እሱን ኦፕን አድርጋለሁ። ዘን ሴትአፕ ዋንችን ከዝርዝር ውስጥ ያሉትን የመጨረሻዋን ሴትአፕ ዋንችን ራይት ክሊክ አድርጌ ራን አስ አድሚኒስትሬተር እለዋለሁኝ። ዘን የምታዩት ስክሪን ይመጣላችኋል። ሎድ እያደረገልን ነው። ይሄ እስከሚጨርስ ዝም ብለን እንጠብቀውና ኮንፊገር የሚል በተን እስከመጣልን በትግስት እንጠብቀዋለን። ኦኬ ኮንፊገር የሚል አሁን ይሄን አይታችሁታል። ኮንፊገር ዩር ኮምፒውተር አውቶማቲካሊ ነው የሚለን። ስለዚህ ይሄን ክሊክ እናደርግለታለን። ሶ እዚህ ጋር የምታያቸው እንግዲህ ብዙ አይነት የድራይቨር ፓክ እንትኖች አሉ። ነገር ግን እኛ የምንፈልገው ወይም የኢንስታል የሚያደርግልን ለይተንም ዳውንሎድ ያደረግነው የኔትወርክ ካርዱን ስለሆነ ሁለተኛው መሃል ላይ ያለው ኔትወርክ ካርድ የሚለው ይሄን ኢንስታል አድርጎ እስከሚጨርስ እንጠብቀዋለን። ሲጨርስልን ከላይ ፐርሰንቱ 100 ይላል። እዚህ ጋር ያለውም ደግሞ የኔትወርክ ምልክቱ ኖርማል ይበራልናል ወይም ቢጫ ይበራልናል ወይም ደግሞ ኔትወርክ ካለው ኖርማል ብሮድባንድ ኢንተርኔት ካለው ፉል ይሆናል ቢጫ ሳይኖረው ማለት ነው። ነገር ግን የናንተ ሎካል ስለሆነ ሌቭል 3 ላይ ስትፈተኑ የቢጫ ምልክት ነው የሚያመጣላችሁ በትክክል ጭኖላችሁ ሲጨርስ ማለት ነው። ኦኬ ራይት ብሎልኛል። ኔትወርክ ካርዴን ኢንስታል አድርጎልኛል። ከስር ደግሞ እዚህ ጋር ስታዩት የኔትወርክ ምልክቱን የኔ ብሮድባንድ ኢንተርኔት ስለሆነ ኖርማል አብርቶልኛል። ሶ አሁን ኮኔክሽን ፉል ሆኗል። የኔ ኮምፒውተር ድራይቨር ፓኬን በትክክል ጭኖልኛል ማለት ነው። የእናንተ ደግሞ ቢጫ ነው የሚያበራላችሁ። ቢጫ ሲያበራ ኖርማል ጨርሷል ማለት ነው። ስለዚህ እዚህ ጋር ኮንቲኒው ካላችሁት ሌሎች ድራይቨሮችን እንትኖችንም ሶፍትዌሮችንም ይጭናል። እንደ ብራውዘር ያሉ ሌሎች ድራይቨር ካርዶችን ኢንስታል ያደርጋል። ነገር ግን ይሄን እናንተ አትጠየቁም። ዝም ብላችሁ ዝጉት። ይሄን ራይት ዝጉትና አሁን ቀጥታ ወደ ስራችሁ መሄድ ትችላላችሁ። እዚህ ጋር የኔትወርክ ታይፑ ነው ሎካል ፐብሊክ ምናምን ነው የሚል። እናንተ ገስትም ኔትወርክ ፐብሊክ ማለት ትችላላችሁ። የኖርማል ነው ችግር የለውም። ስለዚህ ድራይቨር ፓካችን በዚህ መልኩ ኢንስታል አድርገን ጨርሰናል። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ለሌሎች ሼር በማድረግ መፍትያቸው አካል ሁኑ። ቴንክ ዩ ፎር ዋቺንግ። ባይ ባይ።